ዛሬ እንደው ምንም የለንም እንደው ተገበው እስከ ዛሬ እንደው ምንም ንክክነትም የለን አልተገናኘንም አሁን እናቱ ነጅ ዛሬ ሳማክራት ሸክሽ ሸክሽ ተሴትም አልተነካክቶ እንደው ማያውቅም አሉኝ እናቲት አሳይ ድንገር ሆማልሽ ኮራት እናቸው ማለው ቆም እንዴ አትችልስ አሁን እኔ ተምለው እኮ እኔ ተምለው አንተ ብትለው እንዲቻርክ ቀስ ብለ ሞቅ ይያርክ ዛን እዚህ ሄዶ ይገጥማል አሁን እንዴ እኔ የማላውቅበትና በለሽሻለሁ ግድ የለም ግድ የለም እንዴው ዝም ብለ አንተ ሞከረኝም ትበላሻለሽ አልበላሽም እንኩኝ አሁን አንድ ዚህ ደግሞ የሆነ ሰው ይመጣና ለጓደኛ እንዴው ባገባት እንዴው ሸጋናት እንዴው ባገባት ጥሩ ልጅ ናት ብሎ ይጠይቃል ጓደኛሽ ብሎ ይጠይቃል አሁን እኔም ቢብጆ ነው እሷንም ይጠይቃት እርሞ በዚያው ቀረ እንዴው ጓደኛ ይተን ጠይቆ በዚያው ቀረ እኔ አሁን እኔም ቢላለሁ እኔን መጥቶ ቢጠይቀኝ ጓደኛ ለምን አስከደ ብቻህን እዚህ ምን ትሰራለህ እንደድሮ አረንደድሮ አረንደበሽቱ አረቀና በለረቀና አለ እስቲ ቆይ ማ አንገትን አቀና ምንድነው ሞተብህ እንደው ወራቹ አታ ምንድነው ማነው የጮኸ? ለምን ጮኸት? የጎበዝ ያለ ስለ ነበር ማነው? ኧረ እንጂ ኧረ ጎበዝ እያልኩ እኔ ነኝ የዘፈነው እንደ አንተስ እንደው እንደው አድርገህ ቀልድ እኔን ተሰብረው ሁልጊዜ ከመጀመሪያ በቁመት ልክ እንደዚህ ወደ መሬት ጉርጓድ ትቆፍራለህ አረ ዋ የምን ጉርጓድ አንየም መገባብት ዋ ሊቀብር እንደይሆን አይደለም አይቀብረኝ ተዚያ ቆፍረህ ስትጨርስ እዚያ ውስጥ ትገባለህ ለመድኃኒቱን ይዘህ እሺ ተዚያ በኋላ ምሽትህ ብረትም ጠርታ መጣና እዚያ ላይ ትገጥሟለች አለ ያማ ተታፈንህ መሞትህ አልሞትም ስምኝ መዝሙርሽ ግለው ለጠግረው ሻባራውን አልፈልግም ለምን ጨርሰው አልፈልግም ንቀቀኝ አልነቀውም አረ